አንተ ምን ሆነ ነው እንደዚህ ጠፋው? አንተ ራስህ ምን ሆነ ነው እንደዚህ ጠፋው? አውቃለሁ እኔም ጠፍቻለሁ ግን አንተም ጠፍተሃል እኮ። እንደዚህ አስማማላል እና እንዴት ነው ስራ? ያው ብር ጥፍት ነው ታውቀዋለህ እንዴት እንደሚሆን። ደግሞ አንቺ ጉድሽ ሰማውልሽ። ምን አመት በዓል ልጠፋ ያሰብኩት ነው እንዴ? ማን ነገር ምን? ኧረ እኔ ስለሱ አይደለም። እኔ እኮ ስቀልድ ነው። እና ግን ስለምንድን ነው? እኔማ አዲስ ሲንግል ልለቅ ነው ምናምን የሚባለው የሰምቼ እኮ ነው። እሱ እውነት ነው ያልክ ድም እሱ እውነት ነው እንዲህ እና አሰማኛ። ያው ገና አላለቅም ግን ላሰማ። መብራት ጥፍት መብራት ብር ጥፍት እዚህ ሲንግል ላይ ፊቸሪንግ ባታስገባ ይጠጣለ። ማንያው ማንያው አባዬ፣ አንተ ነበር የወሰድከው? ይሁን በለታም ሳብለኝ። ማን ይወሰድ? ሰማኝ፣ በለታይ ሰው ቆሟል። እናስገባዋ። ሌባ እኮ ነው። ሌባ ሸወደኝ። አሁን ብለኝ አንተ ልጄ ልጄ። ጓደኛስ አላቅ። አንተ ነው ረፍዶብኛል። ጓደኛዬ ነው ያለው። ሰው ያላቅም አልኳ እንዴ? አንተ ድሮም ክብር ያውድልህ። ጓደኛዬ ነው ያለው። ኧረ ቆይ ልተኩስ ነው። ኧረ ቆይ ቆይ፣ ሪሞን ነው እንዲያስከው? የምር ሪሞን ነው የምታወራው? ሽጉጥ ነው ይሄ? ነው ሽጉጥ ሪሞት ዘን ይታስነ። ዝም በል አሁኑ። ነው ጓደኛዬ እንዳለ ካልነገርከኝ የቴዘር መጫወቻ ነው ማድረግ። ወንድሜ ምን ማስፈራሪያ መሆኑ ነው? አልካስር ነው ያለው። አልካስር ነው። አተካዲ ነገርኳ። እርገጠው እርገጠው ለሙሽሪ ለሙሽራ ብርሃን ያደረ የአንደኛ ፍቅር ታገኛችኋለ፣ ወይም ደግሞ መርካቶ ጣና ገበያ ሁለተኛ ፍቅር ታገኛችኋለ። ሁለተኛ ግን የለም። ዛሬ መስሪያ ቤት ምን አፕን እንዳረገ ነገር ያለው? ኧረ አልነገርከኝም። ምን አፕን አረገ? እስቲ ገምት፣ እስቲ ዝም ብለህ ገምት። ከስራ ተባረርክ? ወፍ። ለጥቂት ከስራ ልትባረር ነበር? ወፍ። የምታውቀው ሰው ከስራ ተባረረ? ወፍ። እና ታዲያ ምንድን ነው ቢሮ ውስጥ ያጋጠመ? ወፍ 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 ገናሽ ነኝ። ተደውሎልኝ ነው። እሺ ሶ ይሄ ነው ሬሳው? ለቀልድ ነው ለቀልድ ነው። ምን ሆነ ነው የሞተው? ወባ ይዞት። ሶ ገናውን አጥቤ ልገንዘው ወይ በባዶ ልገንዘው? አረ ዝም ብለህ ገንዘው። አይ ፓኬጅ ውስጥ ነው። ያው ልንገር ነው ነው ችግር ነው። አይ ሰው ምንህ ነው? ዘመዴ ነው። እና መላል ደረሰሽው? አረ ለቀልድ ነው እባክህ። እንዴ ምን ነው ምንድን ነው? ገላውን አይታጠበም እንዴ? አረግማት በቃ እሺ፣ አታልቅስ። ያው ፊቱ ማንዋ ዛሬ ስራውትን ወጥ ቀምሰከዋል ወይ አንቺ? ውስጥ ግን ማን ጮህ ያለ አይመስልም። እስኪ አንተው ማን ጮህ ምናምን ትላለህ እንዴ? ወጡስ? እስኪ አንተው እንዴ ወጥ ምናምን ትላለህ እንዴ? እንጀራስ? እስኪ አንተው እንጀራ ምናምን ትላለህ እንዴ? ሳኑስ ሳም ምናምን ትላለህ እንዴ? እኔ ሴት አለሁ። እንኳን በሰላም ወደ አይምሮ ሕክምና መጡ። ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን። በመጀመሪያ ራሳችሁን በማስታወቅ እንጀምራለን። አንተ ጀምር። እሺ፣ አመሰግናለሁ። እኔ ስሜ ታከለ እባላለሁ። ሰዎች እኔ እንደ በሽተኛ ነው የሚሆን፣ ግን እኔ 100% ጤነኛ ነኝ። እሺ፣ እናመሰግናለን። መቀጠል ትችላለህ። እሺ፣ በመጀመሪያ አመሰግናለሁ። እኔ ስሜ ስም ማን ነው? አቤል እባላለሁ። እሺ አቤል፣ እናመሰግናለን። ወደ እርሶ እንምጣ። እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አያንቱ በላቸው። ኖ ኖ ኖ፣ የእርሶ ስም ማን ነው? የእኔ ስም በላቸው ነው። በላቸው ወንድሜ ነው። አዛለች አዛለች በሉ። የሚስቴ ስም ነው። ታሪካዊ ሰው ናት። በአንድ ጊዜ ተረጋጉ ተረጋጉ ተረጋጉ። እናመሰግናለን።
ወይ አዛልች አቷ አዛልች። እሺ በመከተል ለሰው ማካፈል የምትፈልጉት ሐሳብ እስኪ እዚያም ተተን እንወያይበት። ካንተን ጀምር። አመሰግናለሁ። የሰው ልጅ ሊደርስበት የሚገባው ደረጃ አው ለምን ሊፍት አይጠቅም? ጥሩ ሐሳብ ነው ያነሳው። እናመሰግናለን። ወደ አንተ እንምጣ። እርሱ ይቀጥሉ። እሺ ያው እንግዲህ እኔ የዘጠኝ ሰዓት ሰጥቻ ነበርኩ። እሱ አግላል ልቀጥል? አው አው ይቀጥሉ። እሺ ያው የዘጠኝ ልጆች አባት እንደሆነ ዘይ ለምን ልጅ አትጠቅም? ምን አገባ እኔ ላንተ ባላ ልቆምካለ ቁጣ የሰራገለ ምንድን ነው? እኛ እኮ ራታችሁንም ቁጭ ያደረግናችሁ አይምሮ በሽተኛ ስለሆናችሁ ነው። ማን ለምን ግልጽ አታረጊው? ምን ጻብ ነው እንደምፈልገው? አንተ ራስህ ጻብ ነው እንደምፈልገው? አንተ ምንድነው ቃሪያ ጥፊ ነው እንደፈለከው? አንተ እንድጠርግ ነው እንደምፈልገው? ቆይ አንተ እንድደፋ ነው እንደምፈልገው? አንተ ወጥወጥ እንዳረገ ነው እንደምፈልገው? አንተ እንድመታ ነው እንደምፈልገው? አባይ ማዶ ያለው ለኔና ለገበኔ ተከባ የላይኛው ሰፈር ምን ነው መብራት ጠፋ? የላይኛው ሰፈር ምን ነው መብራት ጠፋ? የታችኛው ሰፈር ውሃ መጣ? የታችኛው ሰፈር ውሃ መጣ? አባይ ማዶ ያለው በሬና ተቀበል። ወዙዞ ወዙዞ ፍቅርሽ ገደል ገባ። ወዙዞ ወዙዞ ፍቅርሽ ገደል ገባ። ሽንቴ መጣ በለው እንጂ ሽንቴ መጣ። አባይ ማዶ ያለው ተቀበል። እሺ ያንቺስ ፍቅር ነገር ሆነ? ተቀበል። ምን ነው ይሄ ጠላ ጠጅ ጠጅ አለኝ? ምን ነው ይሄ ጠላ ጠጅ ጠጅ አለኝ? ታዋቂው አርቲስት የሰራችሁን አስነዋሪ ተግባር የያዘ ቪዲዮ ማየት ትፈልጋል? ኧረ እባክህ እስቲ ሰሰኝ እስቲ። እሺ አሳያለሁ። መጀመሪያ ግን ቺን ቻናል ጆይን አድርግ። ኧረ ችግር የለውም ጆይን ይደረጋል። እንዴ ይሁ የታለ ቪዲዮ? በጣም ጥሩ። ይህንንም ቻናል ጆይን አድርግ። እሺ በጣም አሪፍ። ይህንንም ቻናል ጆይን አድርግ። እሺ ሌላም ቻናል? እቺንም ቻናል ጆይን አድርግ። እሺ ግን መች ነው ቪዲዮ የማየው? ይህንንም አንድ ያጣላል። ጆይን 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 ያልከው ቪዲዮ የለም አይደል? አቷሽ እቺን ቻናል ጆይን አድርግና ነግራለሁ አለ። ቤብ ወይ አንድ ነገር ልነግርህ ነው። ምንድን ነው? እርጉዝ ነኝ። እውነትሽን ነው? አባት ልሆን ነው? አዎ አባትና እናት ልንሆን ነው። በመጨረሻም ህልማችን ሆን ሆነ። ይሄ ታምር ነው ወይ ጉድ! የእናት የስንት ዓመት ጸሎት ዛሬ ሰመረ? አይኔም በአይኔ ላይ ነው። እኔ ማመን አልችልም። እውነቴን ነው። እኔ አላምንም አልኩሽ እኮ ሴትዮ። ይኸውልሽ እኔ ታዋቂ ሰው ነኝ። ዩቲዩብ ላይ የምሰራቸውን ቪዲዮዎች አይተሻቸዋል? አያቸዋ። በዛው ሰብስክራይብ አድርጊ። አሁን እነዛን ቪዲዮዎች የሚሰራው በርጠሚያስ ልጅ ያለው የሚባል ሰው ምንድን የሚያሰባስበሸዋል? ስሜ ነው የሚጠፋው። እናት ላይ ልትይ ነው? አይ አይ እንደሱማ አላረግም። አዎ እገዳለሁ። አረባኬ ነው ተጃ አንተ ምን ሆኖ ነው እንደዚህ የጠፋው? ማለት አልገባኝም። ምን ሰፈር ውስጥ እንገናኝ አለ ነበር እንዴ ይሄን ሰሞን? አይደለም እኔ ያልኩ ቲክቶክ ላይ ምን ሆነ ነው የጠፋው? እባክህ ላጲሶቼ ነው። እት እንደዚህ እጅ የሚል ቀልድ አቀልድ አላልኩም። ምን ቀልድ ይመስሎሽ ነው እንዴ? የምሬን ነው። እኔ ስለሱ አሁን ምንም አያገባኝ። ባለፈው ያበደርኩን ብሬን መልስልኝ። እሱ ነገር እንኳን ስፊት ነስተሽኝ ድሮማ ይነፋ። ምን ነው እሷ ግን ለምንድን ነው ጥላኝ ሄደችው? እኔ ምን አውቄ። አሁን እስር ራሴ ላጠፋ ለሴት ብላ? ይኸውልህ እኔ ሆነ ያውቃለኝ ዘና ፈታ ያደርጋል የሆነ ሰውዬ እኔ አላቸው። ኖ ኖ ኖ የሚጨስ አይደለም ኪኒን ነው። እውነት ነው? አዎ እንካ ሞክረው። ጸዲ ነዋ። እኔ እንጃ ግን ምን አውቄ አንተ እየተሳፈምኩ ነው። ምን እየሰራ ነው? እየተሳፈምኩ ነው። ወይኒ ይኸውልህ እታያለሁ። አልተፈጠረም ሰው የለሽ ማምሳያ የቁንጅና ጣሪያ የውበት ማሰሪያ። አተ ምን ሆነ ነው? ተተከብናል ተተከብናል ዘባ ነው በህይወት
ከዚህ ምን እንደማረግ ወስኛለሁ። ባለፈው ይወሰንከው ነው ወይስ ሌላው ውሳኔ ወሰንክ? አዎ አቀንቃኝ ነው መሆነው። ምን ሀራ በፈጠረሻለሁ አቁ አልተመቸም እንዴ? አረ በጣም አሪፍ ነው ማን። በቃ ከዚህ በኋላ ይሙሉ ግዚያ አቀንቃኝ ነው መሆነው። ትችላለህ፣ ቆንጆ ነው፣ አሪፍ ነው፣ አሪፍ ነው። ግን ዝም ብለህ አንድ ዲግሪ ያዝ፣ ዝም ብለህ አንድ ዲግሪ ያዝ። አቹ ስራ ለመቀጠር ፈልጌ ነበርና ምንድን ነው ማረገው? ኦኬ እሺ 15 አመት ስራ ልምድ አለ? አይ የለኝም። ዲግሪ አለ? የለኝም። እሺ ቢያንስ 12 ውጤት አለ? አይ የለኝም። እና እንዴት አድርጌ ልቀጥር እችላለሁ? ዘመድ አለኝ። ሰኞ ለ2 ሰዓት መጀመር ትችላለህ። ምን ሆነ ነው? ድምፄም ታፍኗል። ጉፋ